ሰላም ሰላም እንዴት ናችሁ ውድ የሻሮን ቴች ዩቲዩብ ቻናል ተከታታዮች እንዴት ናችሁ እኔ ጋር ሁሉ ሰላም ነው ሶ ዛሬ በሚገርም የኦንላይን ስራ ተገናኝተናል በዚህ የኦንላይን ስራ ብዙዎቻችሁ ተጠቃሚ እንደምትሆኑ አልጠራጠርም ብዙዎቻችሁ በጠይቃችሁኝ መሰረት ቴሌግራም ላይ እንዴት አድርገን ገንዘብ አርን ማድረግ እንችላለን ብላችሁ ጠይቃችሁኝ ነበር በቴሌግራም ብቻ ቴሌግራማችሁን በመጠቀም ብቻ ገንዘብ እንዴት እንደምትሰሩ የማሳያችሁ ይሆናል ይሄ ማለት እንደ ሌሎች ኤርድሮፖች በሪፈራል ብቻ የምታገኙት አይደለም ያለምንም ሪፈራል እዛው ላይ ታስኮችን ኮምፕሊት ያደረጋችሁ ነው ማለት ነው ገንዘባችሁን የምትቀበሉት በጣም የሚገርመው ደግሞ ሚኒመም ዊዝድሮ 0.0001 ነው ማለት ነው ዊዝድሮ ሳደርግም የማሳያችሁ ይሆናል በዚህ ቪዲዮ ላይ ላይፍ ፕሩፍ የማሳይ ይሆናል ማለት ነው እስካሁን ያው አንድ ሁለት ቪዲዮዎች ላይ ላይፍ ፕሩፍ አሳይቻችኋለሁ በዚህኛው ቪዲዮ ላይ ግን በጣም እርግጠኛ እንደምትሆኑ የማሳያችሁ የሚገርም የቴሌግራም ቦት ነው ማለት ነው ይሄ ቦት ኤርድሮፕ አይደለም ወደ ቪዲዮ ከመግባታችን በፊት ሁላችሁም ይሄን ቪዲዮ ላይክ አድርጉ በመቀጠልም ሰብስክራይብ አድርጋችሁ የደውል ምልክቷን ኦል አድርጉ አሁን ወደ ቪዲዮ ሶ እንግዲህ እዚህ ጋር እንደምታዩት አሁን ቦት ፍላይ ነው ያለሁት እዚህ የቴሌግራም ቦት ላይ ነው ያለሁት ይሄን ቦት የምታገኙበትን ቦታ መጨረሻ ላይ የቪዲዮ መጨረሻ ላይ የምነግራችሁ ይሆናል ቦቱን የት ላይ እንደምታገኙት እንዲሁም ገንዘባችሁን እንዴት እንደምትሰሩ አሳያችኋለሁ መጨረሻ ላይ ግን ይሄን ገንዘባችሁን የምትሰሩበትን ቦት የት እንደምታገኙት የማሳያችሁ ይሆናል ማለት ነው እስከ ቪዲዮ ፍጻሜ ድረስ የተከታተለ ሰው ቦቱን የት እንደሆነ አግኝቶ መስራት ይችላል ማለት ነው አሁን ላይፍ ፕሩፍ ስለማሳይ በጣም እርግጠኛ ትሆናላችሁ ማለት ነው እንደምታዩት እንግዲህ ቦቱን ስታርት እናረጋለን እንደማንኛውም ቦቶች ስታርት ካደረግን በኋላ እንደዚህ አይነት ዊንዶ ይከፈትናል ሄሎ ሻሮን ቴች ይላል ሻሮን ቴች ማለት ዩዘሪ ነው ለዛ ነው ሻሮን ቴች የሚለው ዌልካም ይላል ትንሽ ነገር ይነግረናል ከዛም በኋላ እንደምታዩት እዚህ ጋር ያለችዋን ከዛም በመቀጠል እንግዲህ እንደምታዩት እዚህ ጋር አርን ክሪፕቶ ከረንሲ የምትላለች አርን ክሪፕቶ ከረንሲ የምትሏን ክሊክ እናደርጋለን ከዛም በመቀጠል እንግዲህ አርን ክሪፕቶ ከረንሲ ሚሊዮን ክሊክ ስታደርጉ እንደምታዩት ቬሪፋይ ቱ ቬሪፋይ ዩርሰልፍ ለዛን 2 ሰከንድ ሲላል ቬሪፋይ ለማድረግ 2 ሰከንድ ይጠበቃል ስለዚህ ጎ ቱ ቬሪፊኬሽን የምትሏን ክሊክ እናደርጋለን ማለት ነው ከዛን ኦፕን እናደርጋለን ስለዚህ ይሄን ቪዚት እናደርግላችኋለን ወይም እንመለከትላችኋለን ስላየነው ብቻ ቀጥታ
ነው። እንግዲህ እንዴት አድርጋችሁ ደግሞ ባላንሳችሁን ቼክ አድርጋችሁ ዊዝድሮው እንደምታደርጉ በሪፍ